ሰላም፣ እንዴት ዋላችሁ? እንዴት ናችሁ? እንዴት አረፈዳችሁ? ኑ በጣም ልዩ የሆነ ለጤናችን ተስማሚ የሆነ ምግብ ላሳያችሁ ነው። በጣም በጣም ልዩ ነው። ለጤናችን አንደኛ የማናገኘው በሌላ የማናገኘው ምግብ ነው። ይሄ ሁለቱ ጥቅል ጎመን ነው። ጥቅል ጎመን አንዱ ይሄ ነው። ይሄውላችሁ፣ ይሄኛው አይነት አንዱ ደግሞ እዚህ ነው። በእንትን በድንች መላጫው እንዲፈቅፍቀው በስስ ሆነልኝ። በጣም ስስ ነው። እንዲህ ስታዩት እና በጣም በስሱ ነው። እዚህም ሽንኩርት አለ፣ በጣም በስሱ። ይሄን በቢላ ነው የከተፍኩት፣ በእንትኑ በሽንኩርት መፋቂያው ስለማይመች። የምንሰራው ዳቦ ነው፣ የጥቅል ጎመን ዳቦ ነው የምንሰራ። እና ይሄን የምትፈልጉትን ያህል መጠቀም ትችላላችሁ። ቢበዛ ምንም አይደለም፣ ቢያንስም ያው ዳቦ ዱቄቱ በዛ ይላል እንጂ ሌላ ችግር ኦኬ፣ ይኸው ቀላቅየዋለሁ ዱቄቱን እና እንትኑን። መጀመሪያ እንደዚህ አድርገን እንቀላቅለዋለን። እንትን ከዱቄቱ ላይ ቅድም ሳዘጋጅ አስቀምጫለሁ፣ ይቅርታ፣ ካሜራ ማለት ነው። የዳቦ ማንኳፈፊያ ከዚህ ቆርጬ አንዱን ተጠቅሜያለሁ። አንዱ ለዚህ በጣም ብዙ ነው፣ ቶሎ እንዲደርስልኝ ስለፈለግኩ ነው ለአሁን። እና እናንተ የምትፈልጉትን ብዛቱን መወሰን ትችላላችሁ። ብዙ ትንሽ የሚለው እናንተ ነው፣ የምትፈልጉትን ያህል የምትሰሩ አሁን ይሄ እንደዚህ ካደረግን ውሃ ስላለው ነው መጀመሪያ ያሸሁት። የራሱ የጥቅል ጎመኑ የሽንኩርቱ ውሃ ስላለ እንዳይበዛብን አሁን ውሃ የምንጠቀመውን እናውቃለን። እንደዚህ ከሆነ ማለት ነው። አሁን በትንሹ ትንሽ የውሃ ጠብ አድርገን ከዚህ ጋር ጣፋጭ መጠቀም ትችላላችሁ። ሌላም ነገር የምትፈልጉትን መጠቀም ይቻላል። ማር መጠቀም ትችላላችሁ። ይቅርታ፣ እንትንም ተጠቅሜያለሁ፣ የእንጀራ እርሾ ተጠቅሜያለሁ። እንደ ሳወር ደው እንዲሆንልን ስለፈለግኩ ነው ማለት ነው። እንደዛ ተጠቅሜያለሁኝ። እንትን ስለቸኮልኩኝ የልጆቼ ትምህርት ቤት መጥተው አሁን አንዱን ያው አክቲቪቲ ስላለ ቸኩዬ ነው እና ይቅርታ። ግን ሌላው የመጨረሻው መጀመሪያ መቀላቀል ነበረብኝ። አንድ የሾርባ ማንኪያ የምንበላውን ሽሮ የኢትዮጵያ በርበሬ ነው። እናንተ ፓፕሪካ መጠቀም ትችላላችሁ። ስሞክ ፓፕሪካ በጣም አሪፍ ነው፣ ቆንጆ ያደርገዋል። በሆነ ምክንያት ከቤተሰቤ አንድ ሰው አይወደውም የስሞክ ፓፕሪካን። አይ ዶንት ኖ ዋይ። እኔ በጣም ነው የምወደው እሱን በርበሬ እና እናንተ ብትጠቀሙ ጥሩ ነው፣ ቆንጆ ነው እሱ። በቃ ይሄን አሁን እንደዚህ ከድኛ አስቀምጠዋለሁ። ይቦካል፣ ኩፍ ሲል እንጋግረዋለን ማለት ነው። አሁን እጄን ላጽዳ። ሰላም ይኸውላችሁ፣ እጄን ዘይት አስነክቼ ኩፍ ብሏል። አሁን ወደ መጋገሪያችን እንወስደው እና እንጋግራለን ማለት ነው። ይኸው ምጣድ እዚህ ጥጃለሁ። እንደምትፈልጉት እንዳባሻ፣ እንደ ዳቦ በኦቭን መጋገር ይቻላል። በምትፈልጉት በመጥበሻ አነስ አነስ አድርጋችሁ መጥበስ ይቻላል። ቆይ አንዴ የኋላም ስራ ሽታው በጣም በጣም ልዩ ነው። ሽንኩርት ሌላው ሽንኩርት ግዴታ መክተፍ የለባችሁም። ነጭ ሽንኩርቱን ቀይ ሽንኩርቱን ፓውደሩን መጠቀም ትችላላችሁ። በተለይ ሽንኩርቱን መብላት ካልፈለጋችሁ ከሽታው ጋር ይታወቃል ሲበላ ማለት ነው። ምን ይብሳልልን። እኔ ደግሞ እስከዛ ምን ሰራለሁ መሰላችሁ? እናንተ ታምሳፕ በሉ፣ እኔ ደግሞ ዳቦ ወይም ቂጣ እስከሚበስል እንትን እሰራለሁ፣ ጁስ ወይም ጭማቂ እሰራለሁኝ። ይሄ ለጨጓራችን በጣም በጣም ለሚያቃጥለን በጣም ቆንጆ ነው። ምንም ነገር ሳትጨምሩ በውሃ ብቻ ፈጭታችሁ፣ በተለይ ለጨጓራችሁ ሞክሩት። መጀመሪያ እኔ ባልኩት ላይሆን ይችላል፣ መጀመሪያ ሞክሩትና እኔ ይሄን ፈጭቼ ስጠጣ ገና ስጠጣው ነው ወዲያውኑ እንትን የሚልልኝ የሚቀንስልኝ የሚያቃጥለው ማለት ነው። በጣም ቆንጆ ነው ለእኔ። እያንዳንዳችን የተለያየ ስላለን የጨጓራው የሰውነታችን ክፍል የተለያየ ስለሆነ ሞክሩት። መጀመሪያ ውሃና ጥቅል ጎመኑ ብቻ ነው፣ ሌላ ምንም የለውም። ጥቅል ጎመን ያኛውንም መጠቀም ትችላላችሁ። ከዛኛው ይሄ ይሻላል ለሰውነታችን ጥቅም የሚሰጠው ይላሉ፣ እንግዲህ እንደዛ ይላሉ። እና በባዶ ውሃ ነው የምትፈጩት። ምንም ነገር አያስፈልገውም። ምንም ተልባም ጣፋጭ ነገርም አያስፈልገውም። ለመጀመሪያ ጊዜ ትንሽ ሊከብዳችሁ ይችላል ሽታ ስላለው፣ ያው ጥቅል ጎመን እናውቀዋለን። ከለመዳችሁ በስቱራ መጠጣት ትችላላችሁ። እኔ መጀመሪያ ትንሽ ከበደኝና ሽታው በስቱራ ነው የጠጣሁት። ከዛ በኋላ ግን ምንም አይመስል አይሸተኝም ጭራሹንም። እንዲያውም ለመጠጣት ነው የምቸኩለው፣ ምክንያቱም ሲያቃጥለን
ታውቁታላችሁ ምን ያህል እንደሚረብሽ ጨጓራ መቃጠል ማለት ነው። ይሄውላችሁ ይሄን የመሰለ ጁስ ሰራው ማለት ነው። በማንኛውም ታይም መጠጣት ትችላላችሁ። ከምግብ በፊት፣ ከምግብ በኋላ፣ ከምግብ ጋራ ምንም እንትን የለውም። ያጠጣጡ ዘዴ የለውም። በምትፈልጉት ሰዓት ነው የምትጠቀሙት። አሁን ይሄን ከብርጭቆ ገልብጬ እጠጣለሁ ማለት ነው። እኔ በጣም ሰርቶልኝ ዋው ዳቦ ይውላችሁ እንገረብትና በአዘር ሳይድ እናበስለዋለን። እስኪ እንየው። በጣም ቆንጆ ሆኖ በስሏል። እዚህ አድርገን አሪፍ አይደል? ከለሩ ያምራል። ሽታው ራሱ ልዩ ነው። ሄውላችሁ ያኛው እስከሚበስል በመጥበሻ ማደረስኩኝ። ሌላ ማለት ነው በመጥበሻ የሰራሁት ቀንሼ ለእናንተ ለማሳየት ነው። ግዴታ እንደዛ አይነት ምጣድ መኖር የለበትም። መጥበሻ የተለያዩ ድስቶች ፍላት የሆኑ ይሰራላችኋል ማለት ነው። ይሄው እንደዚህ ሆኖ በስሏል። ከጀርባ ይሄ ነው፣ ከፊቱ ይሄ ነው። በጣም ለስላሳ ነው። እንደዚህ አሁን ይሄ ምንም ነገር የለውም ከአትክልቱ እና ከዱቄቱ ውጭ፣ ግን ለስላሳ ነው። በጣም ሶፍት ነው፣ ደስ ይላል። እና ለጤናችን በተለይ ቴስቱም ቆንጆ ነው። ስራ ውላችሁ መታችሁ ይሄ ቤት ካላችሁ ሌላ ነገር አትፈልጉም። ሽንኩርት አለው። በጣም ለጾም በተለይ በጣም አሪፍ ምግብ ነው። በጣም ቆንጆ እንደ እንጀራ ማለት ነው። በወጥ እንጀራ እንደምበሉ ማለት ነው። ቴስቱ ማለት ሽንኩርቱ አትክልቱ ስላለ በጣም አሪፍ ነው። በእንጀራ ወጥ እንደበላችሁ አድርጋችሁ ነው የምታዩት። ከደገማችሁ ኢቨን ወጥ እንጀራ ተቀምጦ መሞቅ እንኳን ቢያቀታችሁ ቢደክማችሁ እንደዛ ነው ትጠቀሙበታላችሁ። ጥሩ ነው ለጤናችን፣ በተለይ በተለይ ለጤናችን በጣም ተስማሚ ነው። እሺ ዳቦ በስሏል። ይኸውላችሁ ይህን የመሰለ ዳቦ አብረን ሰራን ማለት ነው። ልዩ ነው በጣም አያችሁ፣ ተጠቀሙበት። ይሄን እንዲሁ ነው የምትበሉት፣ ሌላ ምንም ነገር አያስፈልገውም። ጨው፣ ጣፋጭ ነገር መጠቀም ትችላላችሁ። ብትፈልጉ እንዲሁ መጠቀም ትችላላችሁ። እንደ ራሳችሁ ቴስት ተጠቀሙ። እኛ እንደዚሁ ነው የምንጠቀመው። ማር፣ ስኳር፣ ጨው፣ ሌሎች ነገር መጠቀም ትችላላችሁ። ቅቤ፣ ዘይት፣ ዘይት አልብ ኦይል ከመጀመሪያው ገና ብትጠቀሙ በጣም ልዩ ያደርገዋል። ግን እኛ እኔ እሱን ወደዋለሁኝ። ግን ማታ ስለሆነ አሁን ዘይቱ ምራቅ እየዋጥኩ እኮ ነው። ቴ በጣም ልዩ ነው ሽታው። ይሄው ጁሱን እቀዳለሁ። አንዳንዴ ትንሽ ሲቆይ እንትን ሰፕሬት ያደርጋል። ወፍራሙና ቀጭኑ እንትን አርኩት፣ ቀላቅሉት። ልትጠጡ ስትሉ አረፋ አለው ምናምን፣ ግን ስ ኦኬ ለጤናችን። እና ይሄው በስ ልዩ ነው። ይኸውላችሁ ይህን ይመስላል የዛሬ እራታችን፣ ምሳችን ነው። እስካሁን እኛ ምሳማን በላ አልተበላም፣ ሁሉንም ነው የኛ ዛሬ። ኦኬ አይ ላይክ ዘ ከለር። ይህን ይመስላል ጥቅል ጎመኑ። ይሄኛውን ቢጫውን ብቻ ብትጠቀሙ ፐርፕሉን ፐርፕል ያደርገዋል። ቆንጆ ነው ከለሩ የሚወጣው፣ እንዲያውም በፐርፕል ብቻ ብትጠቀሙ። ግን እኔ ስላላበዛሁት እና ያኛው ስለተቀላቀለ ነው። ይህን ይመስላል። ታምሳ ብበሉ ላይክ ሸር አድርጉ። የቲክታክ ጓደኞቼ ፕሊዝ እንትኑን ዩቱብ ቻናል አለኝ ተመሳሳይ፣ እዛው ላይ ከቻናሉ ከዚህ በፊትም ተናግሬያለሁ። ከቲክታክ ፕሮፋይሉ በታች በኩል ታገኙታላችሁ። ያን ስትነጉ ዩቱቡ ወደ ዩቱብ ይወስዳችኋል። እና የዩቱብ ቻናሌን ሰብስክራይብ አድርጉ። ሰዓትም እዩልኝ፣ እንትን አትበሉት፣ አታቋርጡት። ባትፈልጉት እንኳን ለተወሰነ የእኔ ሰዓት ብዙ ከአስር ደቂቃ ረዥም ሜቢ ከአስር ደቂቃ ሊሆን ይችል በላይ ሊሆን ይችላል። እዛ በላይ ከአስራ አምስት ልበለው እሺ፣ ከአስራ አምስት ደቂቃ በላይ ቀርጬ አላቅም። አጭር አጭር ነው እና ቢያንስ ትንሽ ደቂቃ ስጡት እንዲታይ ማለት ነው። እና ይህን ይመስላል። ለቁርስ ለራት ለተለያየ ጊዜ ይሆናል። ስናክ ለልጆች በጣም ይወዱታል። ለስላሳ ነው። ተምሳፕ በሉ። እሺ ሰላሙን በሰላም እንገናኝ። እወዳችኋለሁ፣ አከብራችኋለሁ። ባይ። ለምን መሰላችሁ ምን ተባተበው? ልጄ ትብታባ ነሽ ወይ ትለኛለች። አሁን በዳር ቀርባ ትብታባ አይደለሁም እኔ መሰለኝ፣ አይገስ ግን እንትን ረዥም እንዳይሆን ብዬ ስለቸኮልኩ ነበር። እንትን ቶሎ ለመጨረስ ፈልጌ ነው እና ለዛ ነው። እሺ ትብታባ አይደለሁም ትብታባ ነሽ ወይ እያለች አሁን እኮ ነው ስዘጋው እንትን የምትለኝ። እና ሰላሙን